ሰላም ጤናችሁ ይብዛልን ውድ የኑሮ በዘዴ ለሴቶች ቤተሰቦች ውበት ገጻችሁ ይፍካ ውድ ሀገረ ሴቶች ይሄ ለእናንተ ውበት ማማር ለጤናችሁ መቅናት ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂን ሐሳብ የምታገኙበት ቻናላችን ነው አብሮነታችሁ ውበትን ያተርፋል ዛሬ ከረመዳን ጾም ጋር በተያያዘ ስለሚነሱ የተሳሳቱ እሳቤዎች እነግራችኋለሁ ይህን መረጃ ማወቁ ለሁላችንም ይጠቅመናል ከቀናት በፊት በጀመረው የረመዳን የጾም ወቅት በመላው ዓለም የሚገኙ ሁሉም የእስልምና ሃይማኖት ተከታዮች ፀሐይ ወጣ እስክትጠልቅ ድረስ ከማንኛውም አይነት ምግብና መጠጥ ይቆጠባሉ የጾሙ ዋና ዓላማ መንፈሳዊነትን መጨመርና ሃይማኖታዊ ክብርን ማሳየት ሲሆን ረጅም ጸሎቶችን በማድረግና ራስን በመቆጣጠር የሃይማኖቱ ተከታዮች የጾሙን ወቅት ያሳልፋሉ ምንም እንኳን ይህን ባድረግ ቀላል መስሎ ቢታይም የብዙ ሰዎችን አስተሳሰብ መከፋፈል መቻሉ የተሳሳቱ አስተሳሰቦችና አፈታሪኮች አሉ ሙሉን ቁርአንን በቃሉ የሚያስተውሰው ሻቪር ሐሳን የእስላማዊ ሳይንስና ሸሪዓ ህግ ተማሪ ነው። በረመዳን ጾም ወቅት በተለምዶ የምንሰራቸውን ስህተቶች እንዲህ ያስቃኛል። የመጀመሪያው ጥርስን አለመፋቅ ነው። እንደ ዘርፉ መሆራን ከሆነ ጥርስን መፋቅ ጾሙን መግደፍ ማለት አይደለም። አንዳንድ ሰዎች ጥርሳቸውን በሚፍቁበት ወቅት ወደ አፋቸው የሚገባው የጥርስ ሳሙና ዳእም ጾማቸውን እንዳያስገድፍባቸው ይሰጋሉ። ነገር ግን የተቀባይነት የለውም ቢሉን መሆራኑ ለጥንቃቄ የሚረዱ አንዳንድ መፍትሄዎች አሉ ይላሉ ሐሳን። የመጀመሪያውን ትንሽ የጥርስ ሳሙና መጠቀም ሲሆን ቀለል ያለ ጣዕም ያላቸው ምርቶችን መጠቀምም እንደሚረዳ ይመክራል። በሌላ በኩል የዓለም ጤና ድርጅትን እውቅና ያገኙ ከተፈጥሯዊ ተክሎች የሚሰሩ የጥርስ ሳሙናዎችን መጠቀምን ደግሞ ተመራጭ አማራጭ ነው ይላሉ። ሁለተኛው ምራቅ ማዋጥ ነው። የራስን ምራቅ ማዋጥ ምንም ችግር የለውም እንደውም ያበረታታል። ይህ የተሳሳተ አስተሳሰብ ምንም መሰረት የለውም ይላል ሐሳን። ምራቅን ማዋጥ ተፈጥሯዊ ሂደት ነው። ስለዚህ ጾምን አያስገድፍም ይላል። ጾሙን ሊያስገድፍ የሚችለው ግን የሌላን ሰው ማንኛውንም አይነት ፈሳሽ ወደ ውስጥ ማስገባት ነው። የሌላ ሰውን ምራቅ ወደ ውስጥ በማስገባት በጾም ወቅት እጅ ክልክልና ኃጢአት ነው ይላል የእስላማዊ ሳይንስና ሸሪዓ ህግ ተማሪው ሐሳን። ከዚህ ጋር ተያይዞ የፍቅር ጓደኛም ሆነ የትዳር አጋርን መሳም አይፈቀድም። በዚህ ቅዱስ ወቅት ራስን ከእንደዚህ አይነት ስሜቶች መቆጣጠርና ከምግብና ውሃ መራቅ ወደ አምላክ ያቀርባል ሲል ያክላል። በጾም ወቅት ከምግብና ውሃ ብቻ ሳይሆን ከኃጢአት ከክፉ ሐሳብና ሌሎችን ከማስቀየም መቆጠብ አለባቸው ሲል ሐሳን ያክላል። በስህተት መመገብ ወይንም መጠጣት ጾም ላይ መሆኑን ረስተው በፍጹም ስህተት ከተመገቡ ወይም ውሃ ከጠጡ ጾሙን እንዳፈረሱ አይቆጠርም። ነገር ግን ባስተዋሱበት ቅጽበት መመገብንም ሆነ መጠጣትን ማቆመውን አይዘንጉ ይላል ሐሳን። ሰውነቶን በሚታጠቡ ወቅት ግን ውሃ ወደ ሰውነቶ ቢገባ ጾሙ እንደፈረሰ ይቆጠራል። እንደ ሐሳን ከሆነ ሃይማኖታዊ በሆነ መንገድ ሰውነታችንን በሚናጸዳበት ጊዜ ውሃ ወደ አፋችን እንዳይገባ ከፍተኛ ጥንቃቄ ማድረግ አለብንም ሲል ይመክራል። ሌላው መድኃኒት መውሰድ ነው። የእንግሊዝ እስላማዊ ምክር ቤትና ዓለም አቀፉ የግላኮማ ማህበር በረመዳን ጾም ወቅት እንደ አይን ጠብታና ክትባት ያሉ ጥቂት መድኃኒቶችን መጠቀም እንደሚቻል ያስቀምጣሉ። ነገር ግን የሚዋጡ መድኃኒቶችን ከጾም በፊት አሊያም በኋላ መውሰድ እንዳለባቸው ይመክራል። እንደ ሐሳን ሐሳብ ህክምና ላይ ያለ ሰው በመጀመሪያ ጾሙን መጾም አለብኝ ወይ ብሎ መጠየቅ አለበት። የጾም ግዴታ በእስልምና ሃይማኖት ማንኛውም ከ15 ዓመት በላይ የሆነ ጤናማ ሰው ይህንን ዓመታዊ ጾም መጾም ግዴታው ነው። ይሄ ማለት ህፃናት፣ ህመምተኞች፣ የአይምሮ ህሙማን፣ መንገደኞች፣ እርጉዞችና የሚያጠቡ እናቶች የመጾም ግዴታ የለባቸውም። በአጭር ጊዜ ውስጥ ከህመሙ እንደሚድኑ እርግጠኛ ከሆኑ ግን
ጾሙን መጀመር ይቻላል ሲል ሐሳን ይናገራል። ከባድ ህመም ላይ ያሉ በሽተኞች ግን ካገገሙ በኋላ መጾም እንደሚችሉና ለአቅመ ደካማ ቤተሰቦችን በመመገብ ፈዲያ ተብሎ የሚጠራውን ስርዓት መፈጸም እንደሚችሉ ሐሳን ጨምሮ ይገልጻል። ሌላው ደግሞ ጾምን ከተነሳ አብሮ የሚነሳው የጨጓራ ህመም ነው። ጾም ወይም ምግብን በወቅቱ አለመመገብ ሁሉንም አይነት የጨጓራ ህመሞችን ለማባባስ ይችላል። ለጨጓራ ህመምስ መንስኤ ሊሆን ይችላል ለሚሉ ጥያቄዎች መላሽ መስጠት ፈልገንና መረጃዎችን ማገለባበጥ እንጀምርኩ። በጨጓራ ህመም ዙሪያ ከተደረጉ ጥናቶች ያገኘኋቸውን መረጃዎችንና አንዳንድ የጤና ባለሙያዎችን ስለ ጉዳዩ ያሉትን ይዤ ቀርቤያለሁኝ። የጨጓራ በሽታ የምንለው የምግብ መውጫ ቱቦንና የትንሹ አንጀት መግቢያንና ለህመም የሚዳርግ በሽታ ነው። የተለያዩ አይነቶች የጨጓራ ህመሞች አሉ። ከነዚህ መካከል የጨጓራ መቆጣት ወይንም ጋስትራይተስ፣ የጨጓራ መላጥ ወይንም አልሰርና የጨጓራ ካንሰር ይጠቀሳሉ። ለጨጓራ በሽታ መንስኤ ከሆኑ ነገሮች መካከል አንደኛው የባክቴሪያ ኢንፌክሽን ነው። ይህም ሄሊኮባክተር ፓይሎሪ ተብሎ በሚጠራው ባክቴሪያ አማካኝነት የሚከሰት ነው። ይህ ባክቴሪያ የሚተላለፈው በምግብና በመጠጥ ውሃ ነው። በምግብና በውሃ አማካኝነት ወደ ሰውነታችን ውስጥ የሚገባው ባክቴሪያ የጨጓራን የመከላከል አቅም አልፎ ወደ ጨጓራችን ውስጥ በመግባት ይባዛል። ከዚህም በኋላ የጨጓራን ህመም ያስከትላል። የጨጓራ በሽታ በተለይ በቂና ንጹህ የመጠጥ ውሃ እንደልብ በማይገኝባቸው ታዳጊ ሀገራት ችግሩ የጎላ ነው። 90% የሚሆነው የታዳጊ ሀገር ህዝቦች የዚህ ባክቴሪያ ተሸካሚ ናቸው። ሁለተኛው የጨጓራ በሽታ መንስኤ በሰውነታችን ውስጥ የሚገኘው አሲድ መጨመር ነው። ይህ ሁኔታም ሊከሰት የሚችለው ለተለያዩ በሽታዎች ማስታገሻነት የምንወስዳቸው መድኃኒቶች የአሲድ መጠኑን ከፍ ሲያደርጉት ነው። ለዚህም አስፕሪን እንደ ምሳሌነት ማንሳት እንችላለን። በሀገራችን ከጨጓራ መላጥ ይልቅ የትንሹ አንጀት መላጥ ችግር ልቆ የሚገኝ ሲሆን ወንዶች ከሴቶች ይልቅ በበሽታው የመያዝ እድላቸው በሁለት እጥፍ ከፍ ያለ መሆኑን መረጃዎች ይጠቁማሉ። የደም አይነታቸው ኦ የሆኑ ሰዎች በጨጓራ በሽታ የመያዝ እድላቸው ከፍ ያለ መሆኑን የሚጠቁሙት መረጃዎች እነዚህ ሰዎች በተፈጥሯቸው የደም አይነታቸው ኦ ካልሆኑ ሰዎች ይልቅ ከፍ ያለ አሲድ የማመንጨት ባህሪ ያላቸው። ይህ አሲድ ከጨጓራ የመከላከል አቅም በላይ በሚሆንበት ወቅት ጨጓራና አንጀት ላይ የመላጥ ችግርን ሊያስከትል እንደሚችል ይገልጻሉ። የጨጓራና የአንጀት መላጥ በሽታዎች ምልክት ሊኖራቸውም ላይኖራቸውም ይችላል። የችግር ካለባቸው ሰዎች መካከል 30% የሚሆኑት ምንም አይነት ምልክቶችን የማያሳዩ ሲሆን 70% የሚሆኑት ግን ከእምብርት በላይ የማቃጠል፣ የማቅሳት፣ የማቅለሽለሽና የማስመለስ፣ የምግብ አለመስማማትና የቃር ስሜት ምልክቶችን ሊያሳዩ ይችላሉ። የጨጓራ መላጥና የአንጀት መላጥ በሽታዎች በጊዜውና በወቅቱ ታውቀው ሕክምና ካልተደረገላቸው የአንጀት መበሳትን ሊያስከትሉ ይችላሉ። መላጡ የደም ስርን ካገኘ ደግሞ ደም ሊደማና የከፋ አደጋ ሊያስከትል ይችላል። ተገቢ ሕክምና ሳያገኝ የቀረው የጨጓራ መላጥ በሽታ ከዚህ በተጨማሪ ሲላጥ ሲድን ተመልሶ ሲላጥ ሲድን ይቆይና ጠባሳን ይፈጥራል። ምግብ ጨርሶ እንዳይደርስ ሊያደርገው ይችላል። ያስመልሰዋል፣ የአፍ ጠረንን ይቀይራል። ቀስ እያለም ጨጓራው ሊበሳ ይችላል። በዚህ ምክንያትም ጨጓራ ውስጥ ያለ አሲድ ወደ ሆድ ዕቃ ይሰራጭና ሰውየውን ሊገድለው ይችላል። ይህ ሁኔታ በሀገራችን በተለይም በገጠሪቱ የሀገሪቱ አካባቢዎች በስፋት ይታያል። የጨጓራ በሽታ አንድ አይነት ብቻ ባለመሆኑ የትኛው አይነት በሽታ እንደሆነ ለማወቅ ምርመራ ማድረግ ያስፈልጋል። ይህም ህመምተኛው ችግሩ ያለበት በምግብ መዋጫ ቱቦ በትንሹ አንጀቱ ወይም በጨጓራ ውስጥ መሆኑን ለመለየት ያስችላል። ህክምናውም ምርመራው በተደረገለትና ችግሩ ተለይቶ ቢታወቅ በሽታ ላይ በመሆኑ ውጤታማ ይሆናል። በግምታዊ ህክምና የሚታዘዙ መድኃኒቶች እጅግ አደገኛ የሆኑ ነገሮችንም ያስከትላሉ።
ጾም ንዴት ብስጭት የሥራ ብዛት ቅመም የበዛባቸውን ምግቦችን መመገብ ለጨጓራ ወይም ለአንጀት መላጥ በሽታዎች ምክንያት ወይም መነሻ ሊሆኑ ባይችሉም ችግሩን ሊያባብሱት ይችላሉ። በጾም ወቅት በአብዛኛው ከቅባት ምግቦች የመቆጠብ ሁኔታ ይታያል። የጨጓራ ህመም ችግር ያለባቸው ሰዎች ቅባት የበዛባቸው ምግቦችን በሚመገቡበት ጊዜ ህመሙ እንዲባባስባቸው ስለሚያደርግ የጾም ወቅት እነዚህ ህመምተኞች የተሻለ ጤንነት የሚጸማቸው ጊዜ ይሆናል። ሆኖም ጾም ለጨጓራ በሽታ መንስኤ ምክንያት ሊሆኑ ይችላል የሚል መረጃዎችም የሉም። እንደውም ለረጅም ጊዜያት ያለ እረፍት ሲሰራ የቆየውን ጨጓራና አንጀት ጥቂት እረፍት መስጠት ይሆናል። በጾም ሰበብ ለጨጓራችን ጥቂት እረፍት እየሰጠን ረዘም ላለ ጊዜ አገልግሎት እንዲሰጠን ካላደረግን በስተቀር ጨጓራችን ተቆጥቶ ያኮርፋል። ጨጓራችንን ካስኮረፍነው ደግሞ ቅጣቱ ከባድ ነውና ጾም ጥሩ መፍትሄ ይመስለናል። የዚህ ቻናል ወዳጅ ብትሆኑ ውበታችሁ ፈክቶ የሚወጣበትን ምክር፣ አቋማችሁ ፈክቶ የሚታይበትን ሚስጥር፣ ጤናችሁ የሚጠበቅበትን ሐሳብን ታገኙበታላችሁ። ሰብስክራይብ አድርጋችሁ ውበታችንን በጋራ እንጠብቅ። አቋማችንን እየተመካከረን እናስተካክለው። ሴትነት ብቻውን ማዕረግ ነው።